እነሆ ምድር በልምላሜ የተሸለመች ያስፈሪው ጭጋጋማው የክረምት ወቅት አልፎ ዘመድ ከዘመድ ተገናኘ። ወንዞች ጎደሉ፣ መስከረም ጠባ፣ ተራራው ሸንተረሩ አበበ። አደይ ለበሰ። እንዴት ናችሁ ተመልካቾቻችን? ጤና ይስጥልን። ዓለም ሸማች ተጀምሯል። ዛሬ በኤግዚቢሽን ማዕከል እንገኛለን። እንደምትመለከቱት ከ18 እስከ 24 እስከ አርብ ድረስ ማለት ነው የሬቻ ኤክስፖ በኤግዚቢሽን ማዕከል ይካሄዳል። የተለያዩ የኦሮሞን ባህላዊ አልባሳት፣ አመጋገብ፣ መገልገያ እቃዎችና ሌሎችም ተጨማሪ ዘመናዊ ልብሶችንም እቃዎችንም ጨምሮ ለተመልካችና ለሸማች ክፍት የሆነ ኤግዚቢሽን ነው። አዎ፣ እንደሚታወቀው እንግዲህ በኦሮሞ ማህበረሰብ ዘንድ በትልቁ ይሄ ወቅት ይከበራል። ኢሬቻ መልካ ተብሎ ይታወቃል። ወንዞቹ መጉደላቸውን ታሳቢ በማድረግ በስፋት የሚከበር ክብረ በዓል ነው። አሁን መዲናችን አዲስ አበባ ጨምሮ በሆራ አርሰዴ ቢሾፍቱም በድምቀት ይከበራል። ያንን አስታኮ እንዲሁ በተለይ የአደባባይ በዓል እንደመሆኑ መጠን የተለያዩ ዘመን አመጣሽ አልባሳቶች፣ በዲዛይን የተሰሩ አልባሳቶች፣ ባህልን የሚያሳዩ ምግብና መጠጦች በስፋት እንግዲህ የሚቀርቡበት መድረክ ነው። ዛሬ የተገኘንበት ኤግዚቢሽን ማዕከል ኤክስፖም ከዚሁ ጋር የተያያዘ እንግዲህ ምን አለ፣ አጠቃላይ በኢሬቻ መዳረሱን ተከትሎ ምን ተዘጋጅተዋል በዛሬው የሚለውን እንቃኛለን። እውነት ነው። በተለይ እነዚህ አደባባይ የሆኑ በዓላቶች ህዝብ በአብዛኛው ወደ ጎዳና ወጥቶ የሚያከብራቸውና ይሄ ግዢው ከተለምዶ ከመብል ከመጠጣት ከፍ ያለ የተለያዩ ቁሳቁሶች የሚሸመቱበት፣ ኢኮኖሚ በአንድም በሌላ መንገድ የሚንቀሳቀስበት፣ በተለይ ወጣቶች ደግሞ በባህላዊ አልባሳት አምረው ተውበው አዳዲስ ነገር፣ አዳዲስ ፈጠራዎች፣ አዳዲስ እሴቶች የሚጨመሩበት ነው በየአመቱ ማለት ይቻላል። እንደው መስከረምን ጀምረን ብናነሳ ከነሐሴ መለስ ስንል ሻደይ አሸንዳን፣ ሶለልን ማንሳት እንችላለን። ከ16 ጀምሮ ያለውን ነገር መስቀልን ማንሳት እንችላለን። ኢሬቻን ማንሳት እንችላለን። ጥምቀት ደግሞ አለ። እንደዚህ ደግሞ ስትጂ በጣም በርካታ የራሱ የቻለ የዘመን በደንብ ብዙ በዓላት አሉትና እንደዚህ በአደባባይ ተወጠው የሚከበሩ በዓላት የሀገርንም የአካባቢውንም ኢኮኖሚ በማነቃቃት ረገድ ትልቅ ድርሻ አላቸው። በዚህ በኤግዚቢሽን ማዕከል ምን አለ የሚለውን እኔና ጎህ ከወዲሁ ጎብኝት አድርገን ለእናንተ እናሳያለን። አዎ፣ በቅድሚያ ግን ለመላው ኢትዮጵያውያን በሙሉ እንኳን ለዘንድሮ ዓመት የኢሬቻ በዓል አደረሳችሁ አደረሰን ማለት እንወዳለን። እንግዲህ በዓሉ እየተቃረበ ነው። ህዝቡም እንግዲህ በተለይ ይህንን በዓል ሲያከብር የተለያዩ አልባሳት ደምቆ የሚታይበት የበለጠ ባህሉን ትውፊቱን የሚያሳይበት እንደመሆኑ መጠን ዛሬም በቆይታችን በሸመታ በግብይት ሂደት ውስጥ ከባህል አንጻር ምን ምን ነገሮች ተካተውበታል፣ ምን ምን ተይዟል የሚለውን ተመልካቾቻችን ተመልሰን ተገናኝተናል። በዚህ በኤግዚቢሽን ማዕከል እየተካሄደ የሚገኘውን የኢሬቻ ኤክስፖ አጠቃላይ ምን ይዟል የሚለውን እኔና ፍሬዞር ዞር እያለን ቃኘት እያደረግን ነው። ወደ ስቱዲዮም እየመለስ ናችሁ መሰናዶውንም እንደዚሁ እየተከታተልን እየተመለስ እንገናኛለን፣ እንቀጥላለን። እንግዲህ ካሉ ነገሮች አንዱ በተለይ አሁን እዚህ ኤክስፖ ላይ መጽሐፎች ናቸው። ምን ይዛል እንተዋወቅ በቅድሚያ። እኔ ቡልቻ ወጋሪ ይባላለሁ። ቡልቻ እንኳን አደረሰ። እንኳን አብረ አደረሰ። እስቲ በዚህ ኤግዚቢሽን ምንድን ነው ይዛችሁ የተገኛችሁት? ምን አይነት መጽሐፎች አሉ? መጽሐፎች ብዙ መጽሐፎች ነው ያለን። ብዙ መጽሐፎች በትንሹ ያመጣ ነው። ስለዚህ ኦሮሞ ይሄ የኦሮሞን ታሪክ በደንብ የሚያስረዱ ታሪካዊ ከኢሬቻ ጋር የተያያዘ በጣም ብዙ መጽሐፎች ይዛችኋል። ብዙ መጽሐፎች ነው ያለው። ሽያጭ ነው? ገበያ ነው? የሽጫት ነው። አሁን የ350 ብር ነው የሚባለው። ስለዚህ በዚህ ዋጋ ነው የሚሸጡልኝ? በዚህ ዋጋ ነው የሚሸጡልኝ። ምን ምን ለምሳሌ አሁን ገበያ ላይ ማናገኛቸው እናንተ ጋር ያሉ ምን ምን መጽሐፎች አሉ? ብዙ መጽሐፎች አሉ፣ አዲስ አዲሶች አሉ። አሁን ለምሳሌ ይሄ አዲስ ነው፣ ኦሮሞና ኢሬቻ ነው የሚለው። በማን የተጻፈው? ኦሮሞ ኢንስቲትዩት። ኦኬ፣ ጥናትና ኢንስቲትዩት። እሺ፣ በነገራችን ላይ ትልቁ መጽሐፍ እንግዲህ መረጃን ነው የሚሰጠው እና እንደዚህ አይነት መጽሐፍ ውስጥ የኦሮሞ ማንነት፣ ታሪክ፣ ባህል በደንብ የሚገልጹ መጽሐፎች ናቸው እነዚህ። አሁን በጣም ዲስቲንክት ሰንተር ነው። በጣም አሪፍ ቦታ ነው።
በመደበኛ ትሸጣላችሁ? ኖርማል በኖርማል ጊዜ የት ነው የሚሸጡት? ኦሮሞ ባልማከሉስ ባልማከሉስ ነው የሚሸጡት። ስለዚህ አሁን እዚ የሚመጣ ሰው በተመጣጣኝ ዋጋ ይሄን ማግኘት ይችላል። እንደው ግን እስቲ ልመልስህ ኢሬቻ፣ እንግዲህ ብዙ ትዝታ አለ እውነት ለመናገር። እስቲ አንተን ትዝታ ጫውተኝ። በተለይ እንዴት ነበር እስቲ ኢሬቻን ታከብሬ ነበረው? ከጓደኞች ጋር ሰብሰብ ተብሎ አዲስ ተለብሶ ቆንጆ ተለብሶ ነው እንግዲህ ወደ መልካም ይወረደውና እስቲ የነበረን ትዝታ ትንሽ ንገረኝ። እንደው በዛ አጋጣሚ ትዝታ ምን ነው አረፍ ነው እንግዲህ ከጓደኞች ጋር እንጨፍራለን እናደርጋለን። የልብስ ተለብሶ ምንድን ነበር እንድታስታውሰኝ ነው? ጭፈራ ምንድን ነበረች? ምን እያላችሁ ነበር የምጨፍራ? አስታውሰኝ። ግድ የለም መሬውማ ያው ከአባ ገዳ ጀምሮ ሁሉም እንኳን መጣልን ማለት ነው። እንደዛ ነው የሚጨፈረው። ግን በተለይ ወጣቶች የሚጨፍሯቸው በጣም ብዙ ጨዋታዎች አሉ። ጎቤ ሲደርስ የምትጨፍሯቸውም አሉ አይደለ? ለማንኛውም እንኳን አደረሳችሁ። በዚህ አጋጣሚ ማለት የምትፈልገውም ካለ ማለት ይችላል። ጓደኞቼ እንኳን አደረሳችሁ ምናለን ኢሬቻ በዓልም እንኳን አደረሳችሁ ምናለን። ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። እንግዲህ በዚህ በኤግዚቢሽን ማዕከል የኢሬቻን ኤግዚቢሽንና ባዛር ነው ስንከታተል የነበረው። በርካታ ነገሮች በዚህ በኤግዚቢሽን ማዕከል አሉ። በዓሉን ተገና አድርጎ ሰዎች ለአልባሳት የሚጠቀሙባቸው ከዛ ሙጭ ባህላዊ ቃዎች መገልገያዎችም እንደዚህ አሉ። እዚህ ደግሞ ባህላዊ ምግብ ነው ሲያዩት ጋራ። በተለይ ጭኮ በጣም ነው የምወደው። እንተዋወቅ። ግሩም እባላለሁ። አመሰግናለሁ። እንግዲህ ይሄው እንደምታዩ ነው ባህላዊ ነገሮቻችንን መጥተዋል። ያው እንግዲህ ሁሉም እንዳልናቸው ቡና፣ ይሄ ገብስ እና ቡና ቃላና በገብስ በቅቤ ታሸነ። ይሄው እንደምታዩ በቅቤ ታሸ። ባልቀም ሰው የሚያመኝ ይመስለኛል። ነው ነው ቡና አላግበት። እሺ ኦኬ። በቃ በቅቤ ገብስ እና ቡና ቀላው ማለት ነው። ቡና ቀላ ማለት ቡና በቅቤ በቅቤ ተሽው ይሄ ማለት ነው። አይሻለ? አዎ በጣም ጣፍጣል። ኦኬ ይሄኛውም ያው ተመሳሳይ ነው። ይቅርታ፣ ይሄም ተመሳሳይ ነው። በቅቤ ታሸነ። እስቲ ትንሽ ቀመስ እያረኩኝ ቴስቱ እንዴት ነው? ትንሽ ይለያል። የተወሰነ የጭኮ እንትን ያለው ይመስለኛል። አብሮ ትንሽ የተቀላቀለ ይመስለኛል። አዎ በጣም ይጣፍጣል። ይሄ ጭኮ ነው። ይኸው በዚህ በባህላዊ እቃ ማቅረቢያ ነው የቀረበው። እንደምታየው በቅቤ ገብስ በደንብ የታሸ ቅመማ ቅመሞችም ያሉበት። ከዛ ደግሞ እሱን ደግሞ ትንሽ ብትቀምሹ ደግሞ እዚሁ ጠግቤ ሄድኩ እኮ ይበቃል። ይሄ ረጅም ጊዜ መቆየት የሚችል ምግብ ነው አይደለ? በጣም ይቆያል። አመት ምናምን ፍሪጅ፣ ቀዝቃዛ ቦታ ላይ ከተቀመጠ። ድሮ አባቶቻችን ለስንቅ ለጦርነት ሲሄዱ ብዙ ነገር ይሆናል። ለቁርስም ለመክሰስም በጣም አሪፍ ነገር ነው። በጣም ነው የሚጣፍጠው። እንዲህ ስታዩ ያምራል። በጣም ቴስቱ ራሱ በጣም ነው የሚያምረው። በጣም ይሄ ደግሞ ከጤፍ የሚሰራ ነው። ጥቁር ጤፍ ሌላ ነገር ነው መስለው። እንደምታዩ ነው። ይሄኛው ምንድን ነው? ይሄ ገንፎ ነው አይደለም? ይሄ አንጮቴ ይባላል። አንጮቴ ይባላል። በገንፎ መልክም ይዘጋጃል ማለት ነው? አዎ። ይሄ አሁን እንደ ስኳር ድንች ምናምን ከስር ከመሬት የሚነሳ ከስር አስር ዘር ነው እና ይፈጫል። ከዛ ይቀቀላል። መጀመሪያ ይቀቀላል፣ ከዛ ይፈጫል። ከዛ በቅቤ በቅቤ በደንብ ይታሻል። በጣም ብዙ ቅቤ ነው የሚወስደው። የሚገርምሽ እስኪ ልቅመሰው። እና ለመድኃኒትም ይጠቅማል። በተለይ ስብራት ምናምን ሲወዱም ይባላል አይደለ? በጣም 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 ስብራት ላለበት ደግሞ ወገብ ይጠግናል። ስብራት ላለበት ደግሞ በተከታታይ ከተመገበ ወደ ቦታው የመመለስ ነገር አለበት። ወደዚህ ደግሞ ስንመጣ ይህን እንደምታዩ ከጥቁር ጤፍ የሚዘጋጅ አነባብሮ ነው።
በዚህም ደግሞ ተመሳሳይም በብዙ ነገሮች የሚሰሩ አሉ። እንደ ጭምቦ ይሰራበታል ባላዊ ምግብ ጮሮርሳ ብዙ ነገሮች ይሰሩበታል። አሁን ይሄንን ደግሞ ያመጣ ነው ደግሞ በምንድን ነው በ አነባበሩ አሁን አመጣናል በጮሮርሳም በጭምቦም ቀቤ አይ እርቆ ምናም ተደቆ ቀኑ በጣም ነው የሚጣፍጠው ጮሮርሳ በጣም እቺ ምን ትሆን? እቺ ማስቀመጫው ናት። እቺ ለዲኮር ነገር ናት። ወደዚህ ደግሞ ስንመጣ ይሄን እንደምታዩ ያው አንዱ መገለጫችን ይሄ ነው። አዎ ይሄ ብርዝ ነው። ይሄ ጠጅ ነው። ያው ከማር የሚመጣ ነው። ይሄ ዳቦ ባህላዊ ዳቦችን ነው። በቅመማ ቅመም ጥቁር አዝሙድም አለበት። ይሄው እንደምታዩ ያምራል። ሸታል በጣም። አዎ ያምራል። በኮባ እንግዲህ የተጋገረ ነው። ወደዚህ ደግሞ ስንመጣ እነዚህ ደግሞ ባህላዊ ቸንቃዎችን ለመግለጽ ነው። ለመገበያም ናቸው። በጣም ይሄን ይመስላል። በጣም አመሰግናለሁ። ተመልካቾቻችን በጣም በጥቂቱ ነው ይሄንን ከኦሮሞ ባህላዊ ምግብ የተመለከትነው። በርካታ የምግብ አይነቶች አሉ። በተለይ በየአካባቢው እንደየአካባቢው ሁኔታዎችም መገለጫዎች አሉት። እዚህ ኤግዚቢሽን ማዕከል ብትመጡ እንደዚህ አይነት ምግቦችን ቁጭ ብላችሁ ተገበያይታችሁ ሲደክማችሁ አረፍ ብላችሁ ባህላዊ ምግቦችን መመገብ ትችላላችሁ። ደግሞ ወደ ሌላው የሬቻ ኤግዚቢሽን እና ባዛር ማዕከል ሄደን ያለውን መልክ እንቃኛለን። እሺ ዞር ዞር ይያል ነበር። ምን አገኘሽ? ባህላዊ ምግብ ቆጮ ቆጮ ቾኮ ቾኮ አብዛኛው ያራርግ ያልባሳት ሰዴታዩ እንዳለ በሙሉ ያቀዋላ ትውልድ መንደሩ ነው። አካባቢው ነው አይደል? አካባቢው ነው በደንብ ያራርግን አለባበስ የሚገልጽ የሚወክል ነው። ያምራል በጣም ኖርማል ነው። እንዴት አለሽ? ደህና ነሽ? ደህና ሰላም ነው። ሬቻ ኤክስፖ ምን ይዘሽ መጣሽ? የባህል ልብስና የባህል አልባሳት ወደ ገደለው ገባሁኝ። እንኳን አብሮ አደረሰን። እንተዋወቅ ማን እንበል? ምንድን ነው ይዛችሁ የመጣችሁት? ይዤ የመጣሁት የኦሮሚያ ክልል የሀረርጌን ብቻ ሳይሆን የኦሮሚያ ክልል ባህል የሚገልጽ ልብስና ጌጣጌጥ ሀረርጌን ያነሳ ነው። ያው ሀረርጌ ስለሆነ ነው ይነሳ። ያው ሰው ወደ እንትኑ ያደላ የለ ወደ ተወለደበት አካባቢ ባህሉ ምናምን እንደዛ ከሆነ እንግዲህ ከልብሱ ሁሉ ጀመራ። ይህ ቀሚሱ ነው እያለባበሱ ደስ ይላል። ያረ አረ ዋው አላውልቀውም ነው የምለው እንግዲህ ያለች ስንደዛ እስኪ ዋው አይገርም ሁሉ ፋሽኑን ተመልከት። ይሄ እኮ እንደ ወጣ ማረፍ ይችላል እንደዚህ። አው ነይ አንዴ ወደኔ። እሺ ምንም ማረግ አይቻልም። የወንድ የላትም አለ አየለም በይ አለ ካለ ካለ ኮሎ ኮሎ እኔ እኮ እንዳያደርግ ፈልጌ ነው። ወንድ ነብር አደማን እንጂ ነው። እሺ ከዛ እንደዚህ ሰው አይነካም አይነካም። እችማ ታጥረኛለች። አታጥርም። እሺ ልለካት? አዎ ምን አለ ቢቀርብ እኔ ብቻ ብደምቅ ምን አለ አሁን? አይ በዚሁም ሙሽራ ትሆናላችሁ ብዬ ነው። ዋው እንግዲህ ያምራል በጣም ይሄ በስማ ይሄ ወደ ውጭ ነው የሚሆነው። የእውነት በጣም ነው የምወደው እኔ የአወቅ ሀረርጌን እውነት
እና የቦረና ደግሞ ከለር አገባቡ ለየት ይልብኛል። አሳይሻለሁ ፈለክ ካሜራው ሰጀርባ በኋላ እህ ዘነጥክ ማለት ነው። ከሱ መበልጥበት መንገድ በሙሉ መፈለግ አለብሽ። ባህሉ ራሱ ራሱ ገልጾ ነው የሚያስቀምጠው እንጂ ሰው ሊያስመልጥ አይችልም። ወፈርኩ በታይሽ በስማም ዘነጥኩ በጣም። አይ ቆንጆ ነው። ሌላ ለምጨምር ይላል ካርፕና ማረፍ እስቲ ማይኮ አንተ ይላል ነይም ጀመራል። እሺ ከዛ አንቅም ስጭኛ። እንደዚህ ጂድዚጋ ሪባን ምርቶ እዚህ ውስጥ ምንድን ነው የሚያዝባት? ያው የምናስተናግድበት ሙዝ ሊሆን ይችላል፣ ፓፓያ ሊሆን ይችላል፣ የፈበት ፍራፍሬ ና መለዋ ሊሆን ይችላል፣ ሙሸበክ ሊሆን ይችላል። በፎቶ አንሳኛ። አብሮ ብሻል ወለት ይሻት ልግባርት አስ እንዳለ ተመልካቾቻችን እንግዲህ እንደምትመለከቱት በዚህ በኤግዚቢሽን ማዕከል ሀረርጌን መስለን በጣም አምሮ ብሻል ወለት ፎቶግራፍ አንሳኝ በደስታ። አዎ አንሳኝ ፎቶ። እንደዚህ ሆኖ እኮ አይወድቅባቸውም ማለት ነው። አይወድቅም። ቀጥ ብለው እንደዚህ ሆኖ ይሄዳሉ እነሱ። ሌላኛውን አስተካክዩ ባላንሱ። አዎ እሺ አርግ። አሁን ነው አሁን ቆንጆ እንግዲህ እንደዚህ ካማራ ብናይቀር ይዘነው እንሂድ። በነፃ ነው። ምንም ችግር የለም። ሸርርግሽ ነው ለውሳ ድጋ አጣጣቁ ሀረርጌ ፍቅር ብቻ ነው። ምን ይዛችኋል? እንደው ግን ለተመልካቾቻችን ለማስተዋወቅ ከኛ ባሻገር ምን አላችሁ? እስቲ ትንሽ ንገሪ። ከኛ ጋር የኦሮሚያ የተፈለገው ነገር እየጠፋ የለም፣ ሁሉም አለ። ብቅ ማለት ብቻ ነው የሚያስፈልገው። አሁን ይሄ እንደለበስኩት ከነ ጌጣጌጡ ዋጋው ስንት ነው? ለምሳሌ ጠቅላላ እንደዚህ ከነ ምናምኑ 10,000 ብር። ቆንጆ ነው። እቁጥለት ቆንጆ ነው። እቺን ቅሏን ራስ ጨምረሽባት። እቺ መጠጫ ነች። መጠጫ ናት። ያው ከዚህ ውስጥ ወተቱን ጨምረሽ መጠጣት ትችያለሽ። አሃ እንደዚህ እየተቀዳ ወተቱ ለወተት፣ ለሻይ፣ ለቡና፣ ለወጃ፣ ለሚጠጣ ነገር በጣም ደስ ይላል። እንዴት ነው ግን ኤግዚቢሽኑ የዘንድሮ ምን አዲስ ነገር አለው? ዞር ብላችሁ እንደ ተሳታፊዎች ስታዩ ምን አዲስ ነገር አለው? እንደ እንትን ያው ትንሽ የማስታወቂያ ጉዳይ የጎደለ ይመስለኛል። ሰው እስካሁን አራተኛ ቀናችን ይዘናል። በ17 ትገባል። በ18 ጀመርን። ዛሬ 21 ነው። ቀን እየቆጠርን ነው፣ ግን ሰው እየገባ አይደለም። ከዚህ በኋላ ይመጣል። ያው ከዚህ እየጠበቅን ነው እኛም በተስፋ። በተለይ ደግሞ ያው እንግዲህ ኢሬቻ ሲመጣ ይታወቃል። ወጣቱ፣ አዛውንቱ፣ ህጻናቱ እንደዚህ ድምቅ ብሎ ለብሶ አደባባይ መውጣት ተለምዷል እና ከጊዜ ወደ ጊዜ ደግሞ ይሄ በጣም ከፍ እያለ ነው። በዲዛይንም እያማረ ልክ እንደዚህ ቱባውንም ባህል እየያዘ ነው የመጣው። እሱ ላይ ምን ሀሳብ አለሽ? እንደውም ዲዛይኑን ስላነሳ ዲዛይን ላይ መናገር ፈልጋለሁ። ከባህሉ እየራቀ ነው። አንድ ዲዛይን የምሰራው ከባህሉ ሳይርቅ አካባቢው መግለጽ አለበት። ለምሳሌ የሀረርጌ አልባሳትን ከሰራለው ካልኩኝ ከዛ መራቅ የለበትም፣ መስሎ መታየት አለበት። ባህሉን ሳይርቅ እናሳምራለን ብለው ግማሹ ያጥራል፣ ግማሹ ረዝሞም መሬት የሚጠርግ ነው።
ሁሉም እንዲለብሰው ነው አይ ይመስለኛል በዛ መንገድ አይደለም ግማሹ እንደ ቬሎም ይያደረጉ ይሳቡም ነው ከባህሉ እሱ ባህል አይደለም ለምሳሌ ይሄ አሁን ለወንዶች አልተፈቀደም አሁን ይሄ ዶቃ ወንድ አያደርገውም በባህሪው አይደለ አው እንደዛ አይነት ነገሮች አሁን ለምሳሌ በጨለ የሚሰራው ኦዳ የኦዳ አለ እሱን ወንድ ያደርጓል እንጂ ለይሄ እንዳለ የሴት ነው እና የሴትና የመኪና ጌጣጌጥ ነው እኛ ጋር እየሰራ ነው በጅ ነው የሚሰሩት እንደዚህ ነው የምንሰራው ያ ተደራይተን ነው የምንሰራው በጃችን ነው የምንሰራው ኦኬ በጣም ያማምራሉ እሱ የወገብ ነው ይሄ ወገብ ነው የልብስ አው ልብስ ላይ የሚደረግ የወገብ ነው እሱ የአንገት ነው የአንገት ነው የአንገት የግንባር የእጅ አንድ ላይ በጣም ያማምራሉ አሉ አይ ከሐረርጌ ባሻገር የቦረና አለ የቦረና አለ የጅማ አለ የአርሲ አለ የባሌ አለ የሁሉም የኦሮሚያ ክልል አለ መልካም የኦሮሚያን ያዝ ነው መልካም እንግዲህ በቀረጥ ቀናቶች እንግዲህ ገበያው ሙቅ ደመቅ ይላል ብለን እናስባለን መልካም ገበያ እንኳን አደረሳችሁ በግድ እንኳን አብሮ አደረሰን እንኳን ለሁሉም ለብሔር ብሔረሰብ ኦሮሞ ብቻ ሳይሆን ኦሮሞ አቃፊ ነው እንኳን ለሁሉም ብሔር ብሔረሰብ አደረሳችሁ ማለት ፈልጋለሁ በጣም አመሰግናለሁ በጣም እና መልካም በዓል መልካም በዓል ለሁላችን እሺ ተመልካቾቻችን አለም ሸማሽ መሰናዷችን እንግዲህ ዛሬ ቆይታ ያደረግነው የኢሬቻ በዓል ደረስኩ ማለት እና አስመልክተን በዚህ በኤግዚቢሽን ማዕከል የተዘጋጀውን ኤክስፖ ቃኘት እያደረግን ነበር። አዎ በተለያዩ ቦታዎች እንግዲህ ለማየት ሞክረናል። በዚህ ኤግዚቢሽን ማዕከል በተለይ ባህላዊ አልባሳት በብዛት ይገኛሉ። ሌሎችም ከባህላዊ አልባሳቶች ዘመናዊ አልባሳቶች ዘመናዊ እቃዎችም አሉ። እዚህ መታችሁ ብታዩ በተለይ ኢሬቻ ይታወቃል። በአልባሳት ድምቅ የሚልበት ነው። ሰው አዳዲስ ልብስ በግሩፕም በተናጠልም ለብሶ የሚወጣበት ነውና መታችሁ ባህላዊ ልብሶችን መሸመት ትችላላችሁ። እንደዚህ ሙሉውን እንዳማረ አው 10 ሺህ ብር ከነጌጡ መግዛት ትችላላችሁ። እነዚህም የወንዶችም በአጠቃላይ መሳሪያዎችና ባህላዊ መገልገያዎችም ባህላዊ ምግቦችም አሉ። መታችሁ ማየት መጎብኘት መሸመት ትችላላችሁ። አው እንግዲህ ደርሷል ቀኑ 25 እና 26 ነው በሆራ ፊንፊኔና በሆራ አርሰዴ የሚከበረው። እዛ እንገናኝ ነው የምንለው። እውነት ነው። መልካም በዓል እንኳን አደረሳችሁ ለማለት እንወዳለን። በድጋሚ ሳምንት አለም ሸማች በሌላ ቦታ እንጠብቃችኋለን። ስለነበረን ጊዜ ስለተከታተላችሁ እጅግ በጣም እናመሰግናለን። ጎንጉስና ፍሬዎት በላይ ካሜራማኖቻችን ደምሰው መንግስቱና ሚሊዮን አብዲሳ አብረናችሁ ቆይታ አደረግን። ሳምንት በተመሳሳይ በአለም ሸማች መሰናዷችን እንጠብቃችኋለን። በድጋሚ ለመላው ኢትዮጵያን እንኳን ለኢሬቻ በዓል በሰላም አደረሳችሁ። መልካም በዓል እንዲሆንላችሁ እንመኛለን። እናመሰግናለን በጣም ገለቶማ ታዳ ቴንክ ዩ። እሺ።